ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ባለፈው ሁለት ክፍሎች አይተናል። ዛሬ ደግሞ የመጨረሻውን ቻፕተር 1 ሪስክ ኤንድ ሪሌትድ ቶፒክ የሚለውን የመጨረሻውን ክፍል ይዘን መተናል። ስለዚህ እንድትከታተሉኝ ጋብዛለሁ። አዲስ የሆናችሁ ለዚህ ዩቲዩብ ቻናል ሰብስክራይብ፣ ላይክ፣ ሼር በማረግ እንዲሁም የደወል ምልክቱን በመጫን አዳዲስ ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንግዲህ በፓርት 2 ቪዲዮአችን ስለ peril አውርተናል፣ ስለ ሃዛርድ፣ ስለ አራት ዋኔት ሃዛርዶች አውርተናል፣ ስለ ክላስ ኦፍ ሪስክ ብለን የሪስክ ክላሲፊኬሽን በተለያየ መንገድ አውርተናል። ዛሬ ደግሞ ሪስክ ሪሌትድ ቱ ቢዝነስ አክቲቪቲ ኦር ሪስክ ሪሌትድ ቱ ቢዝነስ አክቲቪቲ የሚለውን ለማየት እንሞክራለን ማለት ነው። ሶ most risk in a business environment are speculative risk። ባለፈው ስለ speculative እና ስለ pure risk አውርተናል። speculative ስንል ለማግኘት ስንል ማግኘትና ማጣት ያለው ማለት ነው። ስለዚህ 5 ቢዝነስ ሪስኮች ቢዝነስ ሪሌትድ ሪስኮች አሁን የመጀመሪያው ቢዝነስ ሪስክ ነው። ሪስክ associated with physical operations of the business። ለምሳሌ እናተርፋለን ብለን መክሰር ማለት ነው። በቀላል ቋንቋ 100,000 ብር እናገኛለን ብለን ከገቢያችንና ወጪያችን ሳይጣጣም ሲቀር ኪሳራ ሲያጋጥመን የጠበቅነውን አይነት ትርፍ ማግኘት ሳንችል ስንቀር ያንን ቢዝነስ ሪስክ እንለዋለን። ፋይናንሻል ሪስክ ደግሞ ምንለው the risk it associated with debt financing ነው። which means እዳችንን መክፈል ሲከብደን ከነወለዱ እዳ ሲመጣብን ባንክራፕሲ ስንሆን ቶታሊ ማለት ነው የተበደርነውን ብድር መክፈል ሲያቅተን borrowing result in payment of periodic interest charged and payment of principal on maturity በጣም ከፍተኛ የሆነ የእዳ ጫና ሲኖርብን ማለት። ሌላኛው interest rate risk ምንለው the risk resulted from a changing in interest rate risk ነው። interest rate ማርኬት ላይ ያለው interest rate በመለዋወጡ ምክንያት የሚመጣ ሪስክ ነው። ለምሳሌ ቦንድኛ ገዝተናል፣ በፊት 5% ነበር፣ አሁን 7% ሆኗል። ይሄ ለኛ ጥሩ ነው። ነገር ግን 7 ነው ብለን ገዝተነው ቦንዱን ኢንተረስት ሬቱ ወደ 3 ወደ 1 ወደ 2 ቢወርድ በዚህ ምክንያት የሚፈጠረው ሪስክ ኢንተረስት ሬት ሪስክ እንለዋለን። for interest rate rise depress bond price and vice versa። ኢንተረስት ሬቱ እየጨመረ ሲሄድ ቦንድ ፕራይሱ ይቀንሳል። ቦንድ ፕራይሱ ኢንተረስት ሬቱ እየቀነሰ ሲሄድ ደግሞ ቦንድ ፕራይሱ ይለዋወጣል። ስለዚህ በዚህ ምክንያት በኢንተረስት ሬት መለዋወጥ ምክንያት የሚፈጠርብን ሪስክ ከሆነ ኢንተረስት ሬት ሪስክ እንለዋለን። ሌላኛው purchasing power risk ነው። ይሄ እንግዲህ ሁላችንን የሚያጠቃ ነገር ነው። ገንዘብ ይዘን ገንዘቡ የመግዛት አቅሙ በየጊዜው ምን እያደረገ ይሄዳል? እየቀነሰ ይሄዳል። ስለዚህ ይሄን ምን እንላለን ማለት ነው? purchasing power risk እንላለን። risk arise under inflationary situations leading to a declining in a purchasing power of us። ለምሳሌ ገንዘብ ይዘን 100,000 ብር ዛሬ የመግዛት አቅሙና ከወር ከ2 ወር ከ3 ወር በኋላ ያለው የመግዛት አቅሙ እየቀነሰና እየወረደ ነው የሚሄደው። በዚህ ምክንያት የሚፈጠር ሪስክ ከሆነ ደግሞ ምን ይባላል? purchase power risk ይባላል። አምስተኛው ቢዝነስ ሪስክ ሪሌትድ ላይ ማርኬት ሪስክ ነው። ማርኬት ሪስክ ደግሞ ምንለው the risk related to stock market ከስቶክ ማርኬት ከሰከንደሪ ማርኬት ጋር እና ከስቶክ ማርኬት ሼር አክሲዮን ከሚሸጥባቸው ማርኬት ጋር ከሱ ጋር ተያይዞ የሚፈጠር ሪስክ ነው። refer to stock price variability caused by market force ነው። በተለያየ ምክንያት ሲቹዌሽን ፖለቲካል ሲቹዌሽን ሊሆን ይችላል፣ የቴሮሪስት አጣቅ ሊሆን ይችላል። በተለያየ ምክንያት ያ ኢንፎርሜሽን የስቶክ ፕራይሱን እኛ ሀገር ብዙ ስለሌለ ነው አሁን ለመጀመር እየዳዳን ነው እየተነሳሳን ነው። ያኔ በጣም ጥሩ ኤግዛምፕሎች ማግኘት እንችላለን። ነገር ግን የተለያዩ ኢንፎርሜሽኖች ሲመጡ የአክሲዮን ገበያው ዋጋው ይጨምራል፣ ይቀንሳል። በዛ ምክንያት የሚፈጠር ሪስክ ከሆነ ማርኬት ሪስክ እንለዋለን ማለት ነው። Okay, the last topic of this chapter burden of risk on the society ነው። Okay, ሪስክ መኖሩ ያመጣው ችግር ምንድነው? burden of risks on the society። so ሪስክ መኖሩ 3 ዋና ችግሮችን ይዞብን መጥቷል። የመጀመሪያው ኤቭሪዴ ሁላችንም ሪስክ እንዳለብን እናውቃለን። ማንንም ሰው ከሪስክ ሊያመልጥ አይችልም። እንደ ሶሳይቲም እንደ ሀገርም
እንደ ዓለም ሁላችንም ሪስክ አለብን። ነገር ግን ሪስክ ሲኖር እኚህን 3 ነገሮች የበለጠ አፌክት ያደርጉናል። በዚህ በ3 ነገር የመጀመሪያው the size of emergency fund must be increased። ሪስክ በመኖሩ ምክንያት ለአደጋ ጊዜ ብለን የምናስቀምጠው ገንዘብ ይጨምራል። ኢንሹራንስ እንገባለን። ሪስክ ባይኖር በየአመቱ የምንከፍለው ለመኪና፣ ለቤታችን፣ ለጤናችን የምንከፍለው ክፍያ አይኖርም ነበር። ሪስክ በመኖሩ ምክንያት አደጋ ሊፈጠር ይችላል እያለን ለሱ ብለን የምናስቀምጠው ብዙ ገንዘብ፣ ብዙ ፕሮፐርቲ፣ ብዙ ነገር ለዛ ብለን እናስቀምጣለን ማለት ነው። ነገር ግን however in absence of insurance እንገባለን። ነገር ግን ኢንሹራንስ ከሌለ ድጋሚ በአደጋው አክቹዋል ሎስ በመጣ ጊዜም ከፍተኛ የሆነ ሎስ ፌስ እንድናደርግ ያደርገናል ማለት ነው። ስለዚህ ሪስክ መኖሩ ይሄ ነው አንደኛ ጉዳቱ። ሪስክ አለ ብለን እንጨነቃለን። ስለዚህ ያንን አቺቭ ለማድረግ ከፍተኛ የሆነ ሪሶርስ ሴቭ እናደርጋለን፣ ሌላ ነገር የምንሰራበትን ማለት ነው። ሌላኛው ሶሳይቲ is deprived of certain goods and service ነው። ሪስክ በመኖሩ ምክንያት ሶሳይቲው አንዳንድ ፕሮዳክቶችን ከማምረትና ከመስጠት ይተዋል ወይም ያቆማል፣ ሪስክን በመፍራት ማለት ነው። ለምሳሌ because of risk of a liability of low speed many corporations have discontinued the manufacturing of certain products። ሪስክን በመፍራት ብዙዎች ምርት ሂደታቸውን ያቋርጣሉ፣ አገልግሎታቸውን ያቋርጣሉ። ለምሳሌ በፊት እስከ 250 በላይ ወይም ከዛ በላይ የሚሆኑ ካምፓኒዎች መድኃኒትን ያመርቱ ነበር፣ ኦር ቻይልድ ቫክሲንን ያመርቱ ነበር። አሁን ግን በጣም ጥቂት ናቸው። ለምን? ከፍተኛ የህግ ሬጉሌሽን፣ የህግ ጥንቃቄ፣ ትንሽ ስህተት ከሰራን ሰው ላይ ጉዳት ስለምናደርስ ያንን ሪስክ በመፍራት ብዙዎቹ ወደ ሌላ ቢዝነስ ምርት ወደ ማቆም ይሄዳሉ ማለት ነው። ብዙ ካምፓኒዎች ሪስክን በመፍራት ወይም ደግሞ የሚመጣባቸውን በህግም በተለያየ ምክንያትም ጉዳት ይደርስብናል፣ ኪሳራ ይደርስብናል፣ ሪስክ አለው በማለት ከተለያዩ ቢዝነሶች ይወጣሉ፣ የተለያዩ ፕሮዳክቶችን ከማምረት ይወጣሉ፣ ይጠፋሉ። ለዛ ነው መድኃኒት ምርት በጣም በጥቂት ከማኒፋክቸሪንግ ካምፓኒዎች የሚያዘው። ሁሉም ሰው ሊገባበት አይችልም፣ ምክንያቱም ሪስክን ስለምንፈራ ወይም ሪስክን እንዳይፈጠርባቸው ስለሚፈሩ ማለት ነው። ሶስተኛው worry and fear of the presence of risk ነው። ያኛው ከማኒፋክቸሪንግ አንግል ነው ያኛው። ይሄ ደግሞ በግለሰብ ደረጃ ሪስክ መኖሩ ስጋትና ፍርሃታችንን ይጨምራል። የየቀን አይታችኋል፣ አንዳንድ ሰው በመኪና መሄድ ይፈራል፣ በአውሮፕላን መሄድ ይፈራል። ብዙ አይነት ፍርሃት ታያላችሁ። ብዙ አይነት ፎቢያ አለ። ከፍታ ቦታን የሚፈራል፣ እንስሳ የሚፈራል። ይሄ ሁሉ ምንድነው? ሪስክ አለ። ቢዝነስ መጀመርን የሚፈራል። አይሆንልኝም፣ ከስራለሁ፣ ምን እላለሁ። ስለዚህ ሪስክ መኖሩ ፊር ኤንድ ዊር ስጋትንና ፍርሃትን ሜንታል አንሬስት ኤንድ ፊር ኬዝ ባይ ሪስክ ባይኖርስ ነው ይሄ ጭንቀት፣ ይሄ ፍርሃት አይኖርም ማለት። ብዙ ሰዎች በኮሜርሻል ጄት ወይም በአውሮፕላን ሲሄዱ የሚያሳዩትን ባህሪ እናያለን። ከፍርሃት የመጣ ከስጋት የመጣ ሐኪም ቤት መሄድ የሚፈራ ሰው አለ። እነዚህ ሪስክ በመኖራቸው የሚመጡ ፍርሃትና ስጋት ናቸው ማለት ነው። ስለዚህ burden of risk on society 3 አይተናል ማለት ነው። ምን አየን? 3 አይተናል። የመጀመሪያው size of emergency fund must be increased። ለኢመርጀንሲ ብለን የምንይዘው ገንዘብ ከፍ ይላል። and society is deprived certain goods። አንዳንድ ፕሮዳክቶችን በቃ እናጣለን። በምን ምክንያት? ባለመመረታቸው፣ ባለመኖራቸው ሪስክን እየፈሩ አያመርቱም ተቋማት። ስጋትና ፍርሃት አለ። ኦኬ፣ በጣም አመሰግናለሁ። ይሄን ቻፕተር 1ን በዚህ መልክ እንጨርሳለን። ኔክስት ቻፕተር 2 ቻፕተር 3 ያለን እንቀጥላለን። አስተያየታችሁን፣ ሐሳባችሁን ኮሜንት ላይ አስቀምጡልኝ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። በጣም አመሰግናለሁ።